ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ቅዳሜ የካቲት 19 2014 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ህዳሴ ግድብ ሙሉ በሙሉ ሲጠናቀቅ አጠቃላይ ወጪው 200 ቢሊዮን ብር እንደሚሆን ዋዜማ ሰምታለች። የግድቡ ቀሪ ስራዎችን ለማጠናቀቅ በትንሹ 40 ቢሊዮን ብር እንደሚያስፈልግ ዋዜማ ለጉዳዩ ቅርበት ካላቸው ባለሙያዎች የተረዳች ሲሆን፣ ግድቡ ባለፈው ሳምንት ለመጀመሪያ ጊዜ ኃይል እስካመነጨበት ጊዜ ድረስ 163 ቢሊዮን ብር ወጥቶበታል። ግድቡ በ2003 ዓ.ም ሲጀመር ለግንባታው ይወጣል የተባለው ወጪ 80 ቢሊዮን ብር ብቻ የነበረ ሲሆን፣ በ2012 ዓ.ም ግን መንግስት ግድቡን በ135 ቢሊዮን ብር እንደሚያጠናቅቅ ገልጦ ነበር። የግድቡ ግንባታ አሁን እየተካሄደ ያለው 13 ተርባይኖች እንዲኖሩት ታስቦ ነው። ገዢው ብልጽግና ፓርቲ የማዕከላዊ ኮሚቴ ስብሰባውን ዛሬ እንደጀመረ ፓርቲው በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። የፓርቲው ማዕከላዊ ኮሚቴ ስብሰባ የጀመረው የፓርቲው ስራ አስፈጻሚ ኮሚቴ ስብሰባም ትናንት መጠናቀቁን ተከትሎ ነው። የማዕከላዊ ኮሚቴው ስብሰባ ለስንት ቀናት እንደሚቆይ ግን ፓርቲው አልገለጸም። ፓርቲው በምርጫ ቦርድ በታዘዘው መሰረት የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ መጋቢት 4 እንደሚያካሂድ ዋዜማ ከፓርቲው ምንጮቿ መስማቷን ቀደም ሲል መግለጿ ይታወሳል። የኢትዮጵያ ቡናና ሻይ ባለስልጣን በአይነቱ አዲስ የሆነ የቡና ምርት ለዓለም አቀፍ ገበያ ማቅረቡን ሪፖርተር ጋዜጣ አስነብቧል። አዲሱ የቡና ምርት ተመርቶ ለዓለም አቀፍ ገበያ ሊቀርብ የቻለው ባለስልጣኑ ከጀርመን ዓለም አቀፍ የልማት ትብብር ተራዶ ድርጅት ጋር በመተባበር ላለፉት 3 ዓመታት ባደረገው የምርት ሙከራ እንደሆነ የባለስልጣኑ ዋና ዳይሬክተር አዱኛ ደበላ ተናግረዋል። አዲሱ የቡና ምርት በአዘገጃጀቱም ሆነ በጣዕሙ ኢትዮጵያ እስካሁን ለውጭ ገበያ ከመታቀርባቸው የቡና አይነቶች እንደሚለይና በውጭ ገበያም ተፈላጊ እንደሆነ ዋና ዳይሬክተሩ ገልጠዋል። አዲሱ የቡና ምርት ተመርቶ ለውጭ ሽያጭ የቀረበው መንግስት እንዲያሉ አዳዲስ የቡና ምርቶች እንዳይመረቱ ጥሎት የቆየውን እገዳ ማንሳቱን ተከትሎ ነው። የአዲስ አበባ ከተማ አስተዳደር ጣ ያወጣባቸውን የ20/80 እና የ40/60 የጋራ መኖሪያ ቤቶች ቁልፍ ዛሬ ለባለ ዕድለኞች ማስረከቡን የከተማዋ ቃል አቀባይ ቢሮ በማህበራዊ ትስስር ገጹ አስታውቋል። አስተዳደሩ ለባለ ዕድለኞች ያስተላለፋቸው የጋራ መኖሪያ ቤቶች ቱሪስት ሳይት በተባለው የመኖሪያ ግንባታ ቦታ የተገነቡ ቤቶች ናቸው። አስተዳደሩ የ20/80 መኖሪያ ቤቶችን ሲያስተላልፍ ያሁኑ ለ13 ጊዜ ሲሆን የ40/60 ቤቶች ደግሞ ለሁለተኛ ጊዜ እንደሆነ ተገልጧል። የትግራይ አማጺ ህወሓት በአማራ ክልል ታች አርማጭ ወረዳ በኩል የራሱን ሰዎች ወደ ጎረቤት ሱዳን ለወታደራዊ ስልጠና እያስወጣ እንደሆነ መስማቱን ገልጾ አዲስ ማለዳ ጋዜጣ አስነብቧል። ህወሓት የራሱን ሰዎች ወደ ሱዳን እያስወጣ ያለው በክልሉ በማዕከላዊ ጎንደር ዞን በታች አርማጮ ወረዳ ሳንጃ በተባለ የድንበር ቀበሌ የተመደቡ ድንበር ጠባቂ ጸጥታ ኃይሎችን በገንዘብ በመደለል እንደሆነ ዘገባው ጠቁሟል። ከአንድ ሳምንት በፊት ህወሓት በሳንጃ ቀበሌ ለሚገኙ የቀበሌና የፌደራል ፖሊስ አባላት እንዲሁም የጉምሩክ ባልደረቦች በአንድ ሰው 120 ሺህ ብር መደለያ በመስጠት ከ60 በላይ ሰዎችን በጭነት መኪና ከሀገር እንዳስወጣ የአካባቢው ነዋሪዎች ተናግረዋል። በአፋር ክልል አባላ ከተማ የአፋር ክልል ልዩ ኃይሎችና የኤርትራ ወታደሮች ሰላማዊ የትግራይ ተወላጆችን እንደገደሉ ከአካባቢው ተፈናቅለው ትግራይ ክልል ከገቡ ተፈናቃዮች ሰምቻለሁ ሲል አልጀዚራ ዛሬ ዘግቧል። በትግራይ ተወላጅ ሰላማዊ ዜጎች ላይ በከተማዋ ለአምስት ተከታታይ ቀናት ግድያና ያስገድዶ መድፈር ተፈጸመባቸው የተባለው ባለፈው ታህሳስ ወር እንደሆነ ዘገባው ገልጧል። በአባላ ተፈጸመ በተባለው ጥቃት 278 የትግራይ ተወላጆች እንደሞቱ ተፈናቃዮች ተናግረዋል። በትግራይ ክልል በሚገኘው የተፈናቃዮች መጠለያ ከአባላ ከተማና ከአካባቢው ባለፈው ታህሳስ የተፈናቀሉ 7000 የብሔሩ ተወላጅ ተፈናቃዮች እንደሚገኙ ዘገባው አክሎ ገልጧል። መንግስት በሳውዲ አረቢያ የሚገኙ ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው ለመመለስ ጥረት እያደረገ መሆኑን በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ መናገራቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። እስር ላይ ላሉት ኢትዮጵያውያን መፍትሄ ለማፈላለግ ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመሩት ከባለድርሻ አካላት ጋር የተቋቋመ ግብረ ኃይል ጥረት እያደረገ እንደሆነ
لنجو تناغروال لنجو جم روم ميتيوبياويانو لكبار چگرو چه تغالتود ساودي عربيا باوت تاچاچو عدد ديس يا امگريشن پوليسي اوچنا هگو تسو عزو عواري اوچ يالا هگو سنة ديتيوبياوي فلسطيني اوچن وده هاگر اتو سلم ياس گبوند هون عبرار توال ارماج اوچ يوازي مال چکوله لطاوي زينا اوچ اسکاون اوچنا بروم يوازي مان زينا اوچ با فيسبوك غز اچن وازي ماري دو مكتاتل تشلال لاتشون تنا استردن